የናው ቴሌቪዥን የምዕራፍ ፕሮግራም ተመልካቾች በተለይ የካቲት አብዮትን ሀምሳኛ ዓመት በዓል ዝክር በማድረግ በተለያዩ በዛን ዘመን በተለያየ እድሜ ክልል ላይ ከሚገኙ ኢትዮጵያውያን ጋራ ፖለቲካዊ ተሳትፎ ከነበራቸው ሰዎች ጋራ በተከታታይ ዝክረ የካቲትን ለማሰብ ከማድረጋቸው ምልልሶች ውስጥ ዛሬ በመደበኛ ስሙ ቤተሰቦቹ ባወጡለት በጌዲዮን ተስፋዬ በመጽሐፍ በብዕር ስም ደግሞ በቤልጂግ አሊ የሚታወቀውን ወዳጄን ከጀርመን ፍራንክፈርት ይህን ቃለ ምልልስ ለማድረግ ፈቃደኛ ሆኗል ይሄ ክፍል ሁለት ነው በክፍል አንድ ጥሩ ነገር ተጫውተናል ውድ ጊዜህን ሰውተህ ቤልጂግ ይህን ቃለ ምልልስ ለማድረግ በመፍቀድ በፕሮግራሙ አዘጋጅና አቅራቢ አወቀ በናው ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋና ይናቀርባል እኔም ከልብ ደስ ይለኛል እኔ ምስጋና ይናቀርባለሁ በዚህ ፕሮግራም ስለጋበዝቀኝ እንደገና እስኪ እንግዲህ እንዴት ነው ዘመነ ቀይ ሽብር ላይ ጽሁፎች በሙሉ የቀይ ሽብርን ዘመን ቀለበቴን ስጠትን የሚያክል በጣም ኢንግሬቭድ የሚሆን አንዴ ያነበበው ሰው የዛን ዘመን ዘቆቃ ውስጡ የሚቀረጽበት ነገር ነው እንደ ብረት ማህተም ጠንክሮ ሄደ ነው እና ቤት ኤክስፒሪየንስ ምን ይመስላል መቼ ታሰር የት ታሰርክ እስቲ ከሱ ጀምርና እንግዲህ ከመጀመሪያው መጀመር ያስፈልጋል እኔ መጀመሪያ የታሰብኩት ቀበሌ ነው ከፍተኛ ሀያ ሁለት ዜሮ ሁለት ቀበሌ ለአንድ ለሁለት ለሶስት ሰዓት ታስሬ እ በግብረት ታስሮ በመኪና ወደ አምስተኛ ፖሊስ ጣቢያ ሄድኩ አምስተኛ ፖሊስ ጣቢያ አንድ ቀን ያደርኩት ከዛ በማግስቱ አስሳ ነበር አዲስ አበባ ውስጥ ሰፍ ከፍተኛ የሆነ ወታደር የተሰበሰበበት አሰሳ ነበር ስልሳ ዘጠኝ መጨረሻ አካባቢ ነው ከዛ ደርግ ጽፈት ቤት ነው የገባሁት እና በማግስቱ የመጀመሪያ ስሜ የተጠራ ከዛ ደርግ ጽፈት ቤት የምርመራ ክፍል ብርሃኑ ከበደ የነበሩበሻንበልሁን እንጃ ላቅም ያኔ ግን ሻምበል ነበር ብርሃኑ ከበደ በነበረበት እዛ እመን አትመን የሚል ጥያቄ መጣ ምንም ነገር የለም ከዛ ወደዛ ወደ መግረፊያው ክፍል ነው እንግዲህ ነው የመግረፊያው ክፍል በጠባቧ ኮሪዶር ላይ ስትሄድ የመጨረሻው ክፍል አካባቢ ነው ልክ በራፉ ላይ አይናችን ተጨፈነ ውስጥ ሰው ይዞን ገባ ከዛፋችን ውስጥ ኳስ ገባ ሁለት ሆነን ነው የገባ ነው አንድ ግርማ ጌታቸው የሚባል አሁን በህይወት የለም ሁለታችንን አፋችን ውስጥ ጨርቅ ነገር ከተቱ ከዛ ያው ተገለበጥን ማለት ነው እና እዛ ነው የሚባል ወፌ ይላል እሱን ተገለበጥን ተገረፍን ያው የመጀመሪያው ግርፍ ብዙ የሚገርምህ ነገር ኤልያስ አሁንም ቢሆን በደርግ የአገራረፍ ስልት ሰው ሚስጥር ያወጣል ብያ አላስብም አሁንም ቢሆን ማለት ነው ምክንያቱም ሁለቴ ሶስቴ ስትመታ ይደነዝዛል ሰው ከዛ በኋላ ስትቀጠቀጥ ብትውል ምንም ልዩነት አያመጣ አንተ የለህም ተገልብጠሃል ደም ወደታች ሄዷል ፊትህ ያብጣል እና እዛ ላይ ዝም ብለው መቀጥቀጥ ነው ከዛ እንደገና ኦልሞስት አንድ ሰዓት ተኩል ሁለት ሰዓት ከተሰቀለም በኋላ ወረድን ከዛ እንደገና ቢሮ ሄድን ታምናላችሁ የተባለ የለም ውሰዷቸው ተባለ እንደገና ተመልሰን እስር ቤቱ ሄድን እስር ቤቷ ምናልባት ሁለት መቶ ወይ መቶ ሜትር ትርቅ ይሆናል ከምርመራያስባል ከምርመራ ከምርመራው ሶስት መቶ አራት መቶ ሜትርም ሊሆን ይችላል አሁን በትክክል አላስታውሰውም እዛ ገብተህ እሱ ነው ችግሩ እንደገና እግርህን ማጠንከር አለብህ ለሚቀጥለው ቀን ለሚቀጥለው ነው በሚቀጥለውም ቀን እንደዚሁ ተጠራው እና ሄድኩኝ ተወሰድኩ የሚቀጥለውም ቀን ምንም እንዲሁም ጥያቄ ምንም የለም ወደ ግርፉ ክፍል ነው የከተቱት እና ገና አንድ ሁለቴ ሲመቱት ትግሬ ፈነዳዳ ከዛ በጣም ቀጠቅቀጡ ምንም ሳይስመት ጥፍሬን በሳንጃ ሁሉ ለቃሉት አንዱን ጥፍሬን ባህል ላይ ያለውን በዚህ በሴንቲ ነገር እንደዚህ ከተው ፍልቅቅ እያደረጉ ነው ሚንት የሚሉት ግን ያው የደነዘዘ እግር ነው ትን የምትሆነው እና እዛ ተቀጠቀጥ ተቀጠቀጥን ምንም ነገር የለም ተመልሰን ወደ ዛው ክፍል ሄድን ስትመለስ አሁን ስቃይ ነው አሸዋ ነገር ነው አሸዋ ሳይሆን አስፋልት ነገር ሆኖ ግን የፈራረሰ አስፋልት ነገር ነው በሱ ላይ በባዶ እግር ስትሄድ እሱ ውስጡን ሲወጋ ትንሽ ከባድ ነው በእሱ እዛው እስር ቤት ገባን እስር ቤት በቃ ከዛ በኋላ ያለውን ብዙም አላስታውስም ብዙ ፈሰሰኝ ብዙ መምተ ስለሆነ ብዙ ምንትን አልነበረም የሆነ አንድ ሳምንት ከሶስት ቀን ወይም ሁለት ሳምንት ሊሆን አካባቢ ሌላ ሀይለኛ እስረኛ መጣ በጣም እንግዲህ የሚፈለጉ ሆን አለባቸው እና ውጡ ሲባል እኔ አልቻልኩኝም ግን ያ ግርማ ጌታቸው ከኔ የተሻለ ጥንካሬ ስለነበረው እሱ ቶሎ እግሩን አደንዝዞ ነበር እንደኔም አልተላላጠም ነበር እግሩና ከዛ ግርማ ጌታቸው ወንድሜ ድማ አልሄድም ብሎ ተሸክሞ መኪና ላይ ጫነኝ ማለት ነው እሱ እዛ ወረወረኝ ከዛ ከርቸሌ ሄድም ማለት ነው ያው ከርቸሌ የምታውቀው ነው ስለ ከርቸሌ እንግዲህ ትንሽ ሰፋ ላድርገው ካልክ ቅርቸሌ የሚከፈለው በዛ ጊዜ አለም በቃኝ አለ ቀጠሮ አለ ፍርደኛ አለ ሴቶች አለ እና ፍታ ብሄር አለ እኛ ሀኪም ቤት ውስጥ ነበርን አሁን የስደተኝ በቀጥታ ሀኪም ቤት ነው የገባ ነው የተገረፍ ነው በሞላ ወደ ሀኪም ቤት ነው የገባ ነው ምንም መንቀሳቀስም ስለማንችል ወደዛ ወደ ሀኪም ቤት ወሰኑን እዛ ውስጥ ነው ብዙውን ጊዜ የቆየሁት ማለት ነው ሶስቶበት ቤት መኪና ወደ ሀኪም ቤት ማን ያስገባ በግር ወይስ ሰው በሸክም ሄድ በሰው በስረኛ ነው እንጂ እነሱ ናቸው የወሰዱ እንትን አርገው እዛማ ምንም ችግር የለም የሰውም ሀይል አለ እዛም ስለሚወስዱ ወስደው እዛ ከተቱን ሁ ከቀለበቴን ስጠዋትም እዛ ውስጤ ነው ካሱን ያገኘሁት ማለት ነው እዛ ውስጤ ያለው ነው ነብሩ ከሀይሌ እዛ ነበሩ መላኩ ሆላንድ ያለው እሱም እዛ ብሮን ነበር እና ብዙ ነበር እዛ የነበር ነው ያው ለብዙ ጊዜ ተሰቃየን እስከሚድን ድረስ ከባድ ነበር ሁኔታውና ከዛ ነው እንግዲህ እስር ቤት ብዙ ጊዜ ቆየው እዛ አንድ ሁል ጊዜ ስለ እስር ቤት በምናገርበት ጊዜ ለሰዎች በማስረዳበት ጊዜ እስር ቤት ማለት በእኛ ጊዜ የነበረው እስር ቤት

እሱ ጋር ሆነው እሷ ጋር ትመጣለች ከዛ ይዘው የሚሄዱት ጠኋት አለ እሱ መሰቃየት አለ ቀም ሙሉ ሙሉ ደግሞ ማታ መዶ ይመጣል ያ መኪናጋቢና ራንት ስትባል እሱ ግድያ ነው በቃ ሌላ ምንም ባይዘ እኔ መሻዳሪ ነበርኩኝ ራንትም አልነበረኝ አልነበረምእዳራ ነው ያንሉ አመት የተቀመጥከው መሻዳሪ ነበርኩ መሻዳሪ ምን እንደሆነ ታቃለ ራየቱ ውስጥ እስረኛ ማለት ከሆነ አዎ አንድ ሰው አንተን እዛ እንዳደራ አስሮሃደራ ነው የሚያስቀምጥ እሱ መቶ ወይም ከሱ የበለጠ ሰው መቶ እስከሚወስድ ድረስ እንደታሰርክ ነው ቁጭ የምታሰርክ ነምትቀረ እና እኔ መሻዳሪ ነበር የሚገር አንድ ጽሁፍ ቆየ ዛ ቤልጅ ስንት አመት ቆየ

እኔ ሁለተኛ ከሬስ ኢንጂነር የታሰሩ ሰዎች ነበሩ በብዛት ሳቃቸውሁለሜካኒካል ኢንጂነሩ ጋሻ ብርሃም ነበር ጋሻ ብርሃም ነበርስማቸውን አሁን አላስታውስም ግን በጣም በጣም እነሱ በጣም እረርተውኛል ብዙ መጽሐፍ ለማንበልበል የደርግ የኪራ ቤቶችን ሰው ገሎ የመጣ የፖሊስ ሻምበል ሎው ፕራክቲስ ያደርግ የነበር ብዙ ሰማ መልከቻ ይጽፍ የነበረ መነፅር የሚያደርግ ነበር እናንተ ቤት ሆናልአላስታእንትና ትዚ የሚለኝ ጴጥሮስ የሚሉት አንድ የአጼ ቴጥሮስ መስካል ነው ምናምን ከሙዚየም ሰቀ ሰረቀ ተብሎሱ ደረቅ ወንጀለኛ ነውደረቅጀለኛእሱ ነበረ የንትኑ የቤቱ ካቦ ሱ ነበራ ያኔ ፖለቲካ ስረኛ ካቦ መሆን አይችልም እሱ እንደ ካቦ ሆኖ

እሺ በቃምናምናት አሁን አንድ አመት ይሁን አንድ አመት ከምናምን ው እንግዲህ የቆየሁት ብዬ የማስበው ከስልሳ ዘጠኝ ጀምሮ እስከ ሰባ ሰኔ ድረስ አካባቢ ነው መስለኝ ከዛ ነው ወደ ከርቸሌ ሄድኩት አሁን አላስታውሰውም ዘመኑ ብዙ ጊዜ ስለሆነ 6ልሳ የታሰርኩት አንተ የግንቦት እንቅስቃሴ ጊዜ ግንቦቴዎች እያሉ ከርቸሌ ላይ 9 ዘጠኝ የግንቦት እንቅስቃሴ የሚባል ጊዜ እዛው ሆኖ ታስረው የነበሩ ሰዎች በ እንደ ለራሳቸውን ደብቀው ለቦታ የተቀመጡ ሀፓዎቹን አጋልጠው ለአስተዳደር ኦእንዴ ነበር የሚዘገን ሌላው ቤት የስድስተኛ ክፍል ስድስተኛ ቤት ምናምን አይነበሩ ስድስተኛ ቤት ውስጥ የነበረ እሱ ጊዜ ብዙዎቹ እስር ቤት ሲወራ እንደ በጣም በቃ እስረኛ እስረኛ ላይ እንዴት ተጨካክኑ እንደነበር የምታይበት ከነዛሚገርብ ከርቸሌ ውስጥ ብዙ ህይወት የለወጠን እኮ ከርቸሌ ብዙዎቻችንን እኔ አሁን ለምሳሌ የማንበብ ችሎታ ይሄን በጣም ያዳበርኩት እዛ ነው ሌላ ጥሩ ጥሩ ነገሮች ብዙ ነገሮች አሉት ከርቸ ነገር በጣም አለው እንዴ ኛ ኮዛ ነው ተምረድ የወጣ ነው ሁሉ ነገር ነጋሽ ዮሐንስ ትምህርት ቤት ተከፈተ ያን የሚፈትኑ ማንፈተና ፈተና ይሄ የኤግዛም ዲፓርትመንት የነበሩ ሰዎች ብዙዎች አሉ አንድ አምስት ስድስት እና በጣም እኔ አሁን ከርቸን ሌለ ተኝቼ ነው ማንበብ ወደ ቁጭዬ ከጋዜጣ ከመጽሄት በላይ እዛው ፎቅ ወይ በቃ ሰኔቻ ሲደርስ እንዲህ ብላደር የምታነበው ላይ ጥያቄ ሰንቻ ደርሰዋል እንዲያንተ እንዴ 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 ጣበቃ መጨረሻ ቆየን በር ዳር ጋር ነበር መጀመሪያ ደቦቃ መጣል ከደቦቃ ያዝን ከቦቅ እንደገና በቃ ልክ ሰኔቻ ትወዳደር የለ በኦራንት አቦራት ቁጥር ግማለ በተረኛ ትላለ በ ሲኒሪቲን እያየ ግን እኔ ከደቦቃ ሰኔቻ አልደረስኩም ቶሎ ነው አንተ ቶሎ ወጣ ስለዚህ ወደ ሰኔቻ አልደረስኩኝም እንትን ላይ ነበርኩኝ ደቦቃ ላይ ነኝ ግን ትንሽ የተሻለ ነው ላይ ይሄ ጥሩ ነበር የነበረው ሁኔታ እና ከርቸሌ በዛ ነው ዜሮ ሰባት ነው የመጣሁት ያኔ እነከሰተ ነበሩ እነከሰተ መጥተው ወሰዱ እዛ ውስጥ ብዙዎቻችን የከፍተኛ ሁለት ልጆች ውስጥ እነሱ የሚፈልጉትም ስለነበሩ በዛ ጊዜ የሚፈልጓቸውንም እኛንም ጨምረው ወሰዱን እና ብዙዎቻችን ወደዛ ሄድን ማለት ነው ሆልሞስ ዘጠኝ እንሆናለን መሰለኝ ና ሴቶችም አሉበት ወንደችም ሁላችንም ተሰብስበን ከፍተኛ ሀሁለት 07ባ ሞኖፖል ጋር የታወቀውሀይል ማርያም ከሰተ ትንሳኤ እዛ ትንሽ ጊዜ ታሰረም ብዙ አደለም ምክንያቱም እንትኑ መዋቅሩ ተበጣጥሶ ነው የደረስ ነው እኛ ስበጣ ከከርቸሌ ምናልባት ከርቸሌ እኮ በጣም እንትን ነው ብዬ ነው ማስበው ሁሉም ለበጎ ነው የሚለዋ የሚሰራ ይመስለኛል ከርቸሌ በመቆየታችን ይሆናል ህይወታችን ብዙ ሰው እኮ ተረፈ ሴፍ ፕሌስ ነበር ሴፍ ፕሌስ ነው ከዛ ለመውሰድ ትንሽ እየቀነሰ መጣ እና ከርቸሌ ከፍተኛ ሀያ ሁለት ትንሽ አሰቃይ ያሰቃይ ነበር በጣም ከፍተኛ ሀያ ሁለት ተክል እየበቀለት እዚህ እነሱ እያሉ ደርሳ የት ከፍተኛ ሀይሁለት ሀሁለት ዜሮ ሰባት አሁን ያው አሁን ስማቸውን አላስታውሙስም ግን ይህንን ስም ሌሎችንም ሁሉ ሲያወሩ ሰማለሁ ለምን እኛ ከከርቸሌ መተን ብዙ አልቆየንም ሶደሬ ነበርም ትንሽ ጊዜ ምናልባት ስድስት ወር ምናምን ነው የቆየ ነው ጠቅላላ እና መጀመሪያ ላይ እንደተለየነን ስድስት ጦር ቀላል አደለም ለመሆኑጣም ከፍተኛ ያው ለ ዜሮ ሰባትሮሰባከነዚ አርመኔ ፋሽስቶች ጋራ በጣም በጣም ያው ግን ያኔ በርዶ ነበር ነበርና የፖለቲካ ትምህርት እስከሚሰጥ ምናምን ምናምን ላይ የደረስ ነው እና በዛው ነው እንትን ያልነው እና የቀሩት ቀሩ የተፈታ ነው ተፈታ ነ አሁን እናወረዋለን አሁን ባለፈው አዲስ አበባ ሄድን ጊዜ የሄድኩ ጊዜ ቁጭ ብለን ስናወራው ነበር ያለውን ሁኔታና አንዳንድ ከሚያሳዝኑኝ ጆቫዎቹ እነዚህ ከበርቴ እየተባሉ የታሰሩት በጣም መጽሐፌም ላይ ብዙ ቦታ ላይ አነሳ ቀይ ሽብር ሽብርነቱ በጣም ጎልቶ የሚታየው በቃ ዝም ብሎ ዝም ብሎ ታስሮ የተገደለ ሰዋለ ዝምበማይመለከተው ጉዳይ እንጂ አሁን ምንም የረባ ምክንያት የላቸው

መኪና ስለነበራቸው መኪና ስለነበራቸው አብሶሉት መኪና ስለነበራቸው ብዙ እንደሱ አይነት ነገር አለ እንደ ብዙዎቹ የተገደሉት ልጆችም በቃ ምክንያቱ ራሱ በቂ ባልሆነ ነገር ነው ብዙዎቹ እንትን የሆኑት ነውር ነው ከፍተኛ ሀያ ሁለት ዜሮ ሰባት የፋሽሽት የሆነ የማሰቃያ የመግደፊያ የመግደያ ቦታ ነው ደግሞ ከየት ከየት እንደተሰባሰቡ ትንሳኤን አይተ ከሰተን አይተ ሀይለማርያም ይባል አይተ የሚገርሙ አይነት ስለማርያምበጣም አሁን ሄደን ነበር እንትኑ ላይ አሁን የሄድኩ ጊዜ የኔ መጽሐፍ ምድረቅ እዛ ውስጥ ለማድረግ ነበር ያሰብ ነው ከዜሮ ሰባት ዜሮ ሰባት እስር ቤት ውስጥ ነበር ግን በአንዳንድ ምክንያት ላይ ያው ሳይሳካ ቀረ ማለት ነው ሌላ ቢሮ ሆኗል የመንግስቱ መስሪያ ቤት ሆኗል ሌሎች ቤቱ አለ አርጅቷል በጣም ፈራርሷል እኛ ታስረንበት የነበረው አካባቢ ሌላ አዲስ ቤት ተሰርቷል በፊት በኩል የሆነች ሜዳ ነገር ነበረች ምግብ ምናምን የምንቀበልባት እሷም ላይ ቤት ተሰርቷል ትንሽ ለየት ይላል እንደ ድሮ አደለም ሲሆን አርቲን ቤት ኢሚዲየት ከቀበሌ ጎን ያለው ግቢ ነው አዎ እሱ ባቋዋለ እነሱ ባቃሉ እሱ እንዲያውም ከኔ መለጠ የዛው ቃት አለ ቆይቶ አልመሰለኝ እሱ እዛ ምስር ቤት ውስጥ እኛ ከርቸሌ የመጣ ነው ብዙን የቀኝ ሽብሩን ጊዜ አናስታውሰውም አልፎናል የመጨረሻው አንድ ቀኝ ሽብር ነው ያየ ነው የደረሰብን ማለት ነው እንጂ ሌሎች ሁሉ ካለፉ በኋላ ነው ከከርቸሌ ወደዛ የመጣ ነው ምስል በጣም ደግሞ በሊግ ውስጥ የነበርን ቦታ ይህን ያህል ኢምፖርታንት ስላልሆነ ብዙም ያው ለምን እንዳለ ትዝ ይለኛል እንደ ድንገት ነው የሰማሁት ከሰተ ለማንኛውም አንድ ያስገብታቸው አስወጧቸው አለና ያው ገባ እየተደረግን ትንሽ ለብለብ እየተደረግን ወጣን ዝም ብሎ ብቻ አመሱ እንዲባል ነው እንጂ ምንም የምታወጣውም ነገር እኮ የለም ረዲ አልቆ ከተፈታ በኋላ ያለው ነው እንግዲህ አሁን ዛሬ በደብ ጨዋትበት ደስ የሚል የነበረው እንግዲህ ስንተኛ ክፍል ሆነ ነው እንግዲህ እንዳቋረቅ ትምህርት ለመቀጠል አሰብክ አዎ ትምህርት ቤት ነው ትምህርት ቤት ለመቀጠል ሄድን ማለት ነው ተሰብስበን ሉል መኮንን አዲስ ከተማ ማለት ነው አሁን ስሙ እዛ ሄድን አናስገባም አሉ ትምህርት ቤት ኤልያስ የሚገርምህ ነገር ነው ወታደርነት ወቀጠር አትችል ስራ መስራት አትችልም ያው ለአንተ ምንም ብዬ ላስረዳ አልችልም ሁሉም ቦታ ላይ የድጋፍ ወረቀት ይላሉ የአብዮቱን ነጭ ሸማ ያለ አጠቆረ ነው ምናምን የሚል ነገር ይባላሉ መጽሐፍ ላይ ያለው አሁን ያለአሁ የአብዮቱን ሸማ በቀለጩን ሸማ ያጠቆረ በጣም ያን ትምህርት ቤት እኮ አደለም ቤልጅግ ገዳም ለመግባት እንኳን እኮ ፀራቢዮተኛ እና ተፈላጊ አለመሆንህ የአፓ አለመሆንህ ከደህንነት አጽፈ ነበር የምትመነቁ ሰው ክፉ ዘመን ነበር በጣም የሚገርም አይነት ነው እ እና እዛ በቃ ተመላለስን ብዙ ጊዜ ነው አሁን እንደ ተስፉ ከፍ ያለው አሁን የጣሊያን የኮሚኒቲ ሊቀመንበር የሆነች ሙሎ አየለ ተስፉ ከፍ ያለው የአንድ ትምህርት ቤት ዳይሬክተር ነው ኢትዮጵያ አሁን እና አሁን ስንገናኝ በቃ እናስታውሰዋለን ስንቱ ጊዜ እንደተመላለስ እዛ ትምህርት ቤት አስገቡን አታስገቡን አልመዘግብም ነው ነው ቦታ የለንም አለ ማን ሰምቶል ምንመዝገቢያ አዎ ያው ከተፈታም በኋላ መሄድ አለብን አደል መስከረም ላይ መስከረም ላይ ወደ ሰኔ አካባቢ ነው ምናምን የተፈታ ነው ይመስለኛል ነበር አትገቡም ማለት ቦታ የላችሁም ማለት ደጅ ቆምም በቃ ምንም ማድረግ አንችልም ስማችን አልተዘረዘረም አልወጣም ብናመለክት ብንል አላነጋግርም ማለት በጣም ተሰቃየን በቃ እንመላለሳለን ምን ሌላ አማራጭ የለም ከእስር ቤት ስትፈታ እንዲያውም ከባዱ ዘመን እሱ ይመስለኛል እሱ ነው ስትወጣ በጣም ድርጅታችን ፈርሷል አላማ የለም ከዛ ስንወጣ ምንም በቃ ቤተሰብ ደግሞ የኢኮኖሚ ሁኔታ በጣም መጥፎ ኢንፍሌሽኑ ሀይለኛ ሆኗል ገንዘቡ ጋሽዋል ገንዘብ ኖሮ ጤፍም አታገኝም ምንም አታገኝም በጣም ከባድ የሆነ ዘመን ስለነበረ ቤተሰብ ላይ መውደቅ ደግሞ ለእኛ እንትን ሆነብን ከባድ ይሰማል እኮ ነው እና ከዛ አንድ ነገር አርገህ ወይ ስራ መግባት አችልም ተጋልቷልነት እንኳን በያፓ ለተፈታ ስረኛ የማይቀመስ ነበር ለመሞትትመረጥበት ጊዜ ነበር ይገርም በጣም ስራ ምናምን የለም ስራ መግባት አችልም ኢቭን ወታደርነት እንኳ መግባት አችልም አትችልም እንዴት አርገ ሰራ ቤተኛ የመደብ ጀርባ የፖለቲካ ተሳፎ ያሉ ከዛ በቃ እዛ ስንመላለስ ስንመላለስ አንድ ከፍተኛ ስድስት እንሂድ ተባለ ለማመልከት ከፍተኛ ስድስት ማለት ከአቶ ምስተራው አካባቢ ያለ አንድ ጽፈት ቤት ነው ከዛ ፊት ለፊት የከፍተኛ ፍርድ ወደዛ ከዛ ትንሽ ወደ ታች ሄደ የሚገባ ቦታ ነው ስንሄድ ድሮኛ ትምህርት ቤት ይማር የነበረና ያው በዓላማ በምናምን የማንስማማው ግን ግለሰብ ጋር ተገናኘን እሱ ካድሬ ሆኖ እዛ ነበረ ማን ይባላል የአየር አዳላምር ነው የአየር አዳላምር ወዳጅ ታወቀለእያስበጣም ሰው ነው ብዙ ትን ዘፈን ምናምን ግጥሞች ይገጥማልየአስራወቀ ዘፈን ላይ የሰርጌ ትዝታ የሚል ሞዶ ዘፈን ሁሉ አለው ልባትም ብቸኛ ውስ ይመስለኛል የሙሽራን ሁሉም ትዝታ ነው የዘፈነው እና የሙሽሪትን ትዝታ በጣም ነው ሲሄድ አየን ምን ሆናችሁ መጣችኋለን ሰፈሬ ልጅ ነው ነውየተሎሳ ሰፈ ልጅ ነው አየን ሁላችንም ያቀናል አብረን አንድ ክፍልለን ምንትን ችግር የለውም። ምን ሆናችሁ ነው ሲለን ነገሩን ስናስረዳው እንዴት ነው አላስገባ የሚላችኋለ እሱም ሌሎቹን አብዮ ጥበቃዎች ያዘና ስንት ቀን የተመላለስንበትን ዳይሬክተሩ ጋር ሄደ ለምንድነ ማታስገቡባቸው ታላ እሱን ሲያየው በስነ አነጋገረው እኛን ምንም የማያነጋግረን ሰውይ እኔ አሁን አላስታውሰውም ዳይሬክተሩን ስሙ ግን የዛን ጊዜ የነበረው ዳይሬክተር በኋላ አይ እንደዚህ ጸራ ቢተኞች ምናምን ሲለው ታዲያ አሁን ብጭ ሆኖ የሀፓ የሆኑልህ እንዲ ምናምን ብሎ ጮህበት ከዛ በኋላ እስከ ሰኞ ውሳኔ ይህን ልስማው ብሎት ሄደ ሰኞ ጠዋሃት እንደተለመደው እና መለክት ተሰብስበን ስንመጣ ደግሞ አንቀርም እኮ እንትንም እንሄዳለን ሁሉ ጊዜ በኋላ እስካሁም ትሰራላችሁ ግቡ ተባለት በጣም ይገርማል የአየር አዳላ ምረው እንግዲህ የዛን ጊዜ ወይ ማሌሪድ ምናምን ይሆናል ካድሬ ሆኖ በፖለቲካ ሆን ሊወደፊት ህይወታችሁን እንዲህ ለማድረግ ሪል ሊመሰገን ይገባል አንዳንድ ሰዎች አዎ ቂም አልቋጠረም ቂም ይዞ በትምህርት ቤት ሁኔታ ትምህርት ቤት ልትወረውሩ ታስቡ ነበር ይባል ነበር እንደሱ አይነት ነገር ነበረ ግን ያው ያው የወጣትነት እንትንም አለ የብዙ ስሜት ነው በእርግጥ አለመበቀሉ ጥሩ ነው እናንተም እንድትገቡ ማድረጉ እዛም ድረስ ሄዶ ሰውየውን እንዲማረጉ ጥሩ ነው የአየር አዳላ ምረው ምስጋና ማግኘት አለበት ብዙዎቻችን በምንገናሆናቸው ልጆች በእርግጥ በ አሁን ያለው ቆቤልጅግ እንድትሆን የዛ ችለት የእሱ ውሳኔ አስተዋጽኦ አደርጋለች እና እንዴ በጣም እንጂ በጣም እንጂ በጣም ነው የምነግርህ ያ ነገር እዛ ትምህርት ቤት ባይቀበለን አንድ አመት እንኳ ምናሳልፍ አንድ አመት ቤት ውስጥ መቀበጥ እንዲያውም ብዙ እንደሚገለው ቀላል አይደለም እንዴ በጣም ችግር ነበረ እውነት በዛ ላይ ሰውነታችን በሀይል ተጎርቷል በስሩም በምኑም በምኑም ብቻ ለማንኛውም ገባን እና ትምህርት ጀመርን ማለት ነው ያው ብዙም ባይጥመንም ትምህርቱን ቀጠልን እንደ ማንኛውም እና ከዛ በቃ እኔ እንግዲህ መጨረሻው ማትሪክ ልንፈተል አካባቢ መጽሐፊ ላይ ሆነመሰለኝ ሃይፋንቱ ጋር የመጣበት አጋጣሚ በሽታ የያዘኝ ሰውነቴ በጣም በግርፉም በምኑም ተጎርቷል አንዳንዴ አሁን ተመልሽ የፎቶውን የዛን ዘመኑን ፎቶ ሳየው ራሴ ላምን አልችልም በጣም ሰውነቴ ተጎሳቆለ ነው በጣም ነው የተገረፍኩት ምናልባት ፎቶ የግሪን ፎቶ አሁን ምንልክልህ ይችላለ አንድ ቀን እስካሁን ድረስ ጠባሳው እንዳለ ነው ትግሬ ላይ ሁሉ አመት ሆኖም አለ በቢሏ ነገር እንዲ ስላደረጉት አብቶ ነበር እና እንዲህ ከነዳ ነገርፎል አለ ጥፍር ሌላ በቀል የሚገርብ ትልቅ ነው ግን እንዲህ እንግዲህ አሁን የመላኩን ብታየው ከኛ ጋር ነው ትንሽ ከበድ ይላል አንዳንድ ምንድን ነው መሰለ የካሱም እንደሱ ነበረ እግሩ ከመገረፉ የተነሳ ጣቶቹ የአውራ ጣቶቹ የሚገርምህ የሰው ልጅ የግር አውራ ጣት ምን ያህል ጠቃሚ መሆኑን የምታውቀ እሱ ላይ እንደ ረቂቅ እግዚአብሔር ስራ እንዴት መራመር ትችላለ በቃ ባላንስ መጠበቅ ያኮን ግር አውራ ጣት የሌለው ሰው በጣም ነው የሚገርምህ ነገር እንዲ ለመራመድባላንስ መጠበቂያ ነው አትችለውም እና በኋላ ከዛ ወደፊት ምለፍ ከዛ የወፏ በሽታም ነበረች ከባድ ዘመን ብቻ በዚህም በዚህም በዋሳ ለዲፕሎማ ልፊ ዋሳ ሄድኩኝ ማለት ነው ዋሳ ሻኮሌጅ እሱ ጋርንቱን አንስተህ እንደው በቃ ሰፈሬን ዘለልክብኝ እንጂ በጣም ደስ ያለኝ ነገር የማዊ ታሪክ ጀርመን ጋራ የሰጠው ካራክተር በቃ እሱ ታመው በወፍ በሽታ እሱም የካፒታሊዝም አገርሴት እየዋሉ መድኃኒቱ ይሸጣል ለፋርማሲቲካል ካምፓኒ አይሸጥም ይለዋል እና እሳቸው እንግዲህ በዛች መሀረብ ጓደኛ ስለነበሩ ሁላችንም እና ትልቅ ነገር ነገር ሲጃራ ታቦናለ ያሉት በኋላ ከስንት ጊዜ በኋላ እዚህ አንድ ፕሮፌሰር አሞኝ ገብቼ እና በዛ ገብቼ ሲጀራ ትጨሰ በጣም መጥፎ ነው አለኝ እና ብዙ ማጨስ የለብ ማለ የዛን ቀን አቆምኩ ባይዘ ወይ ለከሱ ነዛ ሲ እሱ መዝሙር የደረሰበትን ማዊ በይ ናቸው በይ ይ ታልና የሚገርም ነው የሳቸው ችሎታ ይሄ በቃ ግሬሳቸው ራሱ እናትነቱ በቃ ያድናል ኮንሰር ናቸው ይገርማል ምንምን አደረገችብኝ ቺ ልጄ ነው የሚሉት ሲምፓቲ ሁሉ እኮ ነው የሚገርም ልጄ ክፉ ደረሰችበት ው ደግሞ መጣች እዚህ ላይ ወይ ል ታሪክ ከምትት መድኃኒት እጃቸው መሰለኝ የሚያድ ነው ሲነካኩህ እንዲህ ፊትህን ሲነባበሱ ችግላትሚኒንግ ነው በጣም እና ያቺ ማህር ያለች ቂጣ ነው የበላውታል ከሰባት ጊዜ ተቆራርቶ ሰባት ቂጣ ነው ሎሚ በጣም ያካትላልእና በጣም ልክ ጥሩ ሆኖ ነው የቀረበው ሪሊ እንደው በስፋት ብዙ ሊሰራበት የሚችል አሁን እንዲህ አይነት ልጆች ወጣቶች አሁን ይሄን ጥሩ ካራክተር ነው የሰጣቸው ለጸሀፊ ቢገርም ነው የማሆይ ፋንቱ ነገር ኒንጃ ወደፊት እዛም ቤተክርስቲያን ውስጥ አንድ ነገር ቢሰራላቸው ብህወትአዋንም ደስ ያለኝ ሀውልት ነገር ቢቆምላቸው ነገር ብለ አቃቢት ነበሩ እና እዛ እናቢቢቸው እና እሳቸው በቃ ነገሪት እንዲህ አድርገው ደግሞ እዛ ለቅዱስ ቂርቆስ ለካህናት ልብስ ይገዙ ነበር ልብሰ ተክኖ ይገዙ ነበር ሁሉ እዛ ዛም እሳቸው መሽ ጊዜ ይኖሯቸው እስከዛ ወጥተው በቃ እዛው ናቸው እንጂ ጠቅላላ የሚፈልጋቸው ሄዶ ኮኖ የሚያገኛቸው እና በቃ አንድ ልጅ መቶ ነበር እዛ እዛ መጽሐፉ ላይ እንትንሽ ጠቅሸዋሉ ሰውነቱ ላይ አረንጓዴ ነገር የምትሄድበት እንዲ ስታየው እዚ ጋ አለ ቀጥሎ እዚ ጋ ይወጣል ቀጥሎ ይሄዳል ውስጡ ውስጡን ወይ ወይ ወይክፉ ነገር ብቻያዘች አይሄድም አሉ ባልሽን ይዘሽነይ ልጁ እዚሁነ ቢቆየው ሄባ ይዛውማ ከዚህ ቤት አይወጣም ማሏት በቃ አይወጣም ማሉ ኮንሰርን አቸግር የሰው ህይወት ነበር እንጂ ገንዘቡ እንደምታቆ ነው ደስ ያለህን ነው ጥለህ የምትሄደው ይሉት ደስ ያለህን ነው መሳ ለምን ሁለት ብር አንድ ብር ልዛው አዎ እሱም ነው እንጂ የገንዘብ ጉዳይ አይደለም ግን እንዲህ በጣም የሚገርም ነው የእሳቸው ጉዳይ በጣም ሊጠና የሚገባው በትክክል ደግሞ የዛ ሰፈር ልጆች የመለጠ ደስ ነው ያለኛ ምክንያቱም ምን መሰደ

የጨመሩልኝም ኢንፎርሜሽን አለ አንዳንዶቹ እኔ ግንቢረዳ ሱ እኳለ ፊትለፊት ያለው ሱ ማረቡ ይሸጣል ምም ከዛ ይመጣልመምሬ ታደሰ ይባላሉ ትክለኛ ናቸው ያከሳቸው ቤት ፊትለፊት ያለው መደዳ ልቅ ዛ ሊቀጠበብት ገብረክርስቶስ ቤት አለ ምናልባት አንድ አስተማሪ የነበሩ ታቃቸው ይሆናል አንጋረ ፈላስፋ የሚል የጻፉ ሊቀጠበብት አክሊለ ብርሃን ወልደ ቂርቆስ የሚባሉ ዋን ኦፍ ቬትራንስ ናቸው መንፈሳዊ ኮሌጅ ሲያስተምር ሲከፈት የነበር የእነሱያመደዳ ሁሉ ነገር እንዲ እነዚህ ነው ነውየነ ንብረድ ርሚያስከበደ ኤሪያ ነው ምናም በጣም በሰፈራችን ተሰጠው ሌላ አንድ ደስ ያለኝ ነገር ያን የጨርቆስ ሜክሲኮ ሁሉም ሽጉጤ ደሜ ላይ ልደታ ነበር ስትል የኛ የቦሌና ልደታ ወረዳ ተብለው ነበር እኛ አካባቢ የነበሩ በዳዳ እና ቶካኛ ቁጣቸው ንብረድ ድሚያስከበደ ኢቭን ከእናንተ አካባቢ መ ለእኛ ዝማይ ስጦታ ዋጋ ልዩ ምልክቴ እርግብ ነች እያሉ ሰበራዛዛቸዋል ዘውዴ መዳዳ በጣም ሪሪሽነሪ ነበሩሪሽነሪ ነበሩ እንዴ በሳራለ ቃህን በስነስርአቱና ለእውነት ሞት አለው አልሳሳም ለነፍሴ ነበረች መኪናቸው ድምፅ አንቋል

ብዙ በኋላም ምኮ ብዙ ጊዜ በፓርላማ ውስጥም መጨረሻ ላይ በለውት በምናምን ላይ ብዙ እንትን አለ ግን ያው በኋላ እንዲያም አንድ ጊዜ በኋላ ከርቸን የሆነን ሆነን ያገኘ ናቸው ከሆኑ ሰዎች ጋር ባለመግባባት በጣም ተናጋሪ ናቸው የፕሬዚዳንት ግርማ ጋር አብረ የሚሰሩ ምርጫ ቀስቃሻቸው ነበሩ አቶ ዘመቶ ጎርጊስ እሳቸው ምርጫ ቀስቃሽ ነበሩ በኋላ እሳቸው ራሳቸውን ችል ወጡ ይታወቃሉ ግርማ አፈጉባኤ ሆነው ነበር ብቶቀለማ ለስላሴ ፓርላማእና በቃ ቶዞውኔ በጣም በቃ ጨርቆስ እዛ ዋርክውስ በ ይነገር የነበረው በጣም ኢትረስ ሪክ አላቸው ብ ሰመኑ ከባን ነው ግን ያው አንዳንድ ጊዜበተለየ ጨርቆስን ሁኔእኔእ ሁላችንም ህይወት ስላደግን ነው መሰለኝ እኔ ተስፋ ነው የተማርኩት ግን ህይወትም እንሄዳለን አጋዚ ያንም እንመጣለን ፈለግ ይወርዳልበጣም የነበሩት እኮ እነዚህ ናቸው ቤልጅክ በጣም በቃ በቃ ሌላ የለም ሀይ ስኩል ስንመዳ ወይ ሽመልስ ሀብቴ ነው ወይ መኮንን ነው ወይሉን መኮንን ነው ወይ እንደ ንፋት ስልክ በቃንፋት ስልክ ሌላ የለም በቃ እነዚህ ስለነበሩ አዲስ አበባ ምን ያህል ትንሽ እንደሆነች የምታየውበሽጉይተዋወቃል እኮ ሰው አሁን በሙሉ የሰፈር ሰው ጊዶ ሲሄድ ይገናኛል ያኔ ጊዶ አሻሩ ለምትሄድበት ነበር አሁን አሩ ሄዶ ይትነ ትናይት

ምን ያህል ትንሽ እንደነበረች አዲስ አበባ የምትገምተው ለዚህ ነው በቃ ማዕከላዊ ነበርን ወደ ከርቸሌ ስንወድ ጋዜጣ ላይ ወጣ አዲስ ዘመን ላይ ሽጉት ደሜ ታሪክ እንዴት ሆነ ይላል ኢቭን የፖሊሱ አዲስ ታስረው የሚመጡ ሰዎች ምን አዲስ ነገራለት ስትነግራት ስትል የሚነግሩ ሽጉጤ ደሜን ነበር በጣም ይገርም ነበር ሽጉጤ ደሜ ውስጡ በጽሁፉም ውስጥ ገብተን ወደፊት በደንብ እናየዋለን በሌላ ጊዜ ብዬ በማለት ነው እንጂ ሽጉጤ ደሜ በጣም ሞደውም ነው ከጽሁፎቹ በጣም የማደንቀውም ነው የራሱ ሽጉጤ ደሜ የነበረበትን ዘመኑን ነው ማደንቀው ኦፍኮርስ ዘመኑ ነው እንጂ አብሶት ምን ያህል ፍርሀት እንደነበር ታቃለ ሰው ላይ የነበሩ ሰው ደንግጦ እንዴት ስፕሪቹዋላይዝ እንዳደረገው ከልደታ ጋር ማርያም ጋር ከደርግ መውደቅ ጋር ከንግርት ከትንግርት ከእምነት ብዙ ነገር ምን ሽጉጤ ደሜ ታሪክ ብዙ ነው ዚሎጂካል አንትሮፖሎጂካል ሂስቶሪካል ስፕሪል ብዙ ነገር ነው እ አሁን ልክ እኮ ልክ እንደ ስሙ ነው ሽጉጤ ደሜ በቃ የዘመን የዘመን ምልክት ነው ጣምአየሮር መላክ መልክ ታንኪምጣ ማለት ካቢት ጥበቃ መፍራት ሰፈሩ በዛ ላይ ትራዲሽናል ሶሳይቲ ነው ጥሩ አርገ ሰርተዋል ጊዜ አንድ ታሪክ ላጨዋት ኤልያስ እ ላይ እንደሆነ ጨዋታ ያል ደግ የምንላቸው የሰፈራችን ሰው ነበሩ መጽሐፉ ላይ ያለው ማማ የታወቁ ናቸው የሰፈሩ ሰው ናቸው እና የሆነ ቢወር ጥበቃ ያኔ ቀይ ሽብር ጊዜ አለቀሱ እያሉ የሚያስራቸው ነበር እሳቸውንሽጉጤ ቀን ሻንጣውን ይዞ ሲበር ያዩታል ስማ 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 ለአንተ ቢሆን መጮ አይቀርም ተመለሳሉት ላስለቀስከኝ ቢሆን ለአንተም ቢሆን እጮዋለሁይዙ የሚመጡ በጣም ወሎየዋ ወሎየዋ ደግ ያ በመስኮ በመሰላል የሚገባው አን የፈረጅ ትራፊ ምናምን በጣም ቀይገርማል እሱን አምተዋ ልክ እኔ ጨርቆስን የመሰለኝ እማቃቸውን የመሰለኝ እሳቸው ሰዎቸ አመለሆ ሳቸው ምናምን ው በጣም አሁን ተመረቀ ይነማማ ቤት ታድሶ በክፍለ ከተማ በምን ተመረቀ ቤቱ ታድሶ እንደ ትልቅ ፕሮጀክት ማለት ነውሰው በመሰላል ግባብ አሁን ያሰካራ ብዙ እንደሱ አይነት ሰካራሞች አሉ ቀን መሬት የሆኑ በቃ ማታ ያምዱ የሎ ማል ላይ በሻል ሲላቸው የሚሆኑትን ነገር ው አሽሙሩ መሰዳደቡ መተቱ በጣም ብዙ ነገር ነበር እሱ ዘመኑ እንዳደግንበት ነው እና ከዛ ከትምህርት ቤት ከወጣሁ በኋላ ወደ አዋሳ አዋሳ እሻኮል ልጅ ራሱን የመሰለ ምናልባት እዚህ መጽሐፍ ውስጥ አልተካተተም እንጂ ዶክተር ገረመው የሚባል ነበር እዛ ገረሞ ደበሌ ናቸው ኖ ኖ ገረሞ ሀይሌ ሀይሌ ዲኑ ዲኑ እሱ በጣም ዲስፕሊን ያስተማረን ኑሮን ያስተማረን በጣም ሀይለኛ ዶክተር ነበር እና ከሱ የምታደንቅለት በዛ ግቢ ውስጥ በቃ ሁሉም ሰው በስነ ስርዓት ይኖራል ምንም ምን በቃ የመጀመሪያ ቀን ነው ኦሪንቴሽን ላይ የሚነገርህ አንተ የትምህርት ቤቱ የመጨረሻ ሰው ነህ ይልሃል ከአንተ በላይ ሁሉም ሰው ከአንተ በላይ ነው ተማሪ ከሆንክ ሳምለህ ነው የምትገባው እና መንግስት ሀያ ሄክታር በሆነች ቦታ ላይ ወደ ሶስት ሺህ ሰው አስተዳድር ብሎኛል በስነስርዓት ካልተዳደራችሁ ተጋጅታችሁ ነው ሞታችሁ የምትገኙት እርስ በርሳችሁ መንገድ ላይ ስትሄዱት ትጋጫ እና ቢወት ጥበቃ ቢሆንክ የወጣትም ሊቀመንበር ይሆንክ እንዳት መጣ ወደዚህ እንዳት ብሎ ይላል ከዛ ትንትላለ ማለት ነው በስለ ስርዓት ትኖራለ ከዛ ጨረስኩ ከዛ ጉመሮ ሄድኩኝ ለሻይሻይ ላይ ነው የሰራሁት ሶስት ዓመት ሻይ ነው የሰራሁት በቃ የመሬት ዝግጅትም ላይ ሰርቻሉ ፋብሪካ ስትሽ ህዝብች ጋር እናቁምና ባልተለመደች መንገዷ ብልጭ ማን የሚለውን ነገር ጌዲዮን ተስፋ ተስፋ ኮኮብና አዲስ ከተማ የተማረ ከዋሳ ኮሌጅ በእጽዋት ሳይንስ ዲፕሎማ ያለው ከዛም ወደ ሶቪየት ህብረት አቅንቶ በቀጣዩ ታሪክ እንዴት ይህን ስኮላርሺፕ እንዳገኘ የሚያጫ ታሪክ ከሶቪየት ህብረት በአግሮኖሚ የሁለተኛ ዲግሪ ማስተር ኦፍ ሳይንስ ያለው ከዛም ወደ ሁለተኛ የስደት ሀገሩ ጀርመን መጥቶ በኮምፒውተር ኔትወርኪንግ የተማረ ነው እንዴት ወደ ሶቪየት ህብረት ሄድክ እሺ ወደ እሱ ልመጣለህ ነበረ አንተም ቀድመህ መጣ ወደ ሶቪየት ህብረት ሄድኩት በኢሊባብር ኮታ ነው ድጋፍ ወረቀት የሚሰጠኝ ሰው አልነበረም ምዛ ከአዲስ አበባ ስለዚህ ወደ ኤሊባቡር ለነገሩ ይውል በዚህ ላይ አስቤበትም ነው እርሻ የመተማርኩት ሆነ ብለህ ነው ኮመርስን መማር ምንም መማር ሳልፈልግ ወደ እርሻ የሄድኩት በምርጫ ነው ከዛ ከአዲስ አበባ ለመውጣት ካለ ፍላጎት ብቻ ነው በጣም እንትን ነበረኝ ኃይለኛ ስትረስ ነበረብኝ በሰውነቴ ላይ በራሴ ላይ ሁሉ ነው አሁንም ያሉ ሰዎች አሉ ሳገኛቸው ሰላም እላቸዋለሁ ለነገሩ ያኔ አብዮት ቀን ሲመጣ መስከረም ሁለት ሰው ሲመጣ ከቤት እንዳትወጣ ተብዬ የታዘዝኩበት ጊዜ ሁሉ ነበር ጥበቃው ሊቀመንበር አለ አሁንም አግኝቸዋለሁ አዲስ አበባ ሰላም ብየዋለሁ ምንም ችግር የለውም የለው ተረሰዋለ ብዙ ነገር እና እና እንደዛ አይነት ዘመን ነበረው ስለዚህ ወደ ክፍለ ሀገር መሄድ ምናልባትም በህይወቴ ኢትዮጵያ ውስጥ በጣም የተደሰትኩባት ኑሮ ብትኖር ሶስቱ ዓመት የጎመረው ኑሮ ይነች የጎመሮ ነው እንዴት ነበር ላይፍ ልደታ ያደገ የአራዳ ልጅ የከተማ ልጅ ስንት መሃል ቦታ ላይ ያደገ ዛሪሞት ሪሞት ኤሪያ ስትሄድ እንዴት ነው እሱ ማለት ከጎሬ 18 ኪሎ ሜትር ይርቃል ጎሬ ራሱ ሁለት ቀን መንገድ ነው ወይ በደሌ ታጥራለ ወይ ጅማ ድረህ ነው የምትደርሰው ሁለት ቀን መንገድ እዛ ከገባ በኋላ ደግሞ ሌላ በመኪና ደግሞ ትሄዳለ ወደ ታች ከጎሬም አንድ ማለት ወደ ፕላንቴሽኑ ትሄዳል ያኔ መንገድ የለም ምን የለም ራሱ ሻይ ልማት እኔ ሴሄድ ምናልባት ሰላሳ ሄክታር ይሆናል የነበረው የሻይ ልማት ከዛ ነው የመጀመሪያውን መሬት አዘጋጅተን የተከል ነው እየተከልን አቅኝ ነሀ ከመጀመሪያዎች አልሚዎች አቅኞች አንዱ ነሀ አንተ ዋው ዋው በንትኑ ከእኔ በፊት ያሉ ኤክስፐርቶች አሉ የተወሰኑ ግን የነበረው ብድሩም የተገኘው የውሽውሽን ብድር የተገኘው እኔ ከተመደብኩ በኋላ ነው የጉመሮ ውሽውሽ ትንሽ ቀደም ይላል ግን ጉመሮም ያው ከዛ በኋላ ነው የተጀመረው እና የሻይ ልማቱን መጀመሪያ እንትን ያለው እና እዛ ነው እንትን ያለው እና መጨረሻ ላይ ሳመለክት የሆነ አንድ ሰው ጠመመብኝ የድጋፍ ወረቀት ለመስጠት አሁንም ሌላ ሰው ላመሰግን ነው አንድ አየ የሚባል አየ ለመኮንን የሚባል ልጅ ነበር እሱ ሰው ነበረ እኔ ጋር ነበር የሚሰራው እንደ ሱፐርቫይዘር አስራ ሁለት ክፍል ጨርሶ ከዛ የሰራቴያ ማህበር ምናምን ሆኖ ብቻ የክፍለ ሀገሩ የአውራጃው ይሰፓ ውስጥ ምናምን ቦታ ነበረው እሱ ረዳኝ ምን ብሎ ነ የጻፉልኝ የሚገርምህ ከዚህ በፊት ያለውን የፖለቲካ አቋሙን አናቅም እዚህ ሀገር ሲኖር ግን ጸራ ቤተኛ አልነበረም ጥሩ ነው ግን የድጋፍ ወረቀት የሚለው ከላይ ያለውን ነው እንጂ የሚያነበው ሰው ውስጥ ገብቶ ተፈቅዶለታል የድጋፍ ወረቀት የሚል ወረቀት ትከለከላለ ከሌለ ከሌለ ትከለከላለ ከተሰጣ ግን ድጋፍ ነው ድጋፍ ነው እሱ ገብቶ የሚያነበውየሚያነበው የለም በሱ ምክንያት ነው ከዛ ወደ ሶቪየት ህብረት ሄድኩኝ የመጀመሪያ ምርጫ ነበር ሶቪየት ህብረት ያኔ ጀርመንሱዳውቄን የመረጡት እንዳቀር አልፈልግም ከኮሌጅ ጥሩ ነጥብ ይዤን የወጣሁት እሱ አደለም ችግሬ ኮሌጅ ውስጥ ጥሩ ነጥብ በላይ ነው በጥሩ ዲስቲንክሽን ስለዚህ እኔ ሌላ ባመለከት እችል ይሆናል ጂዲርም ወይም ቡልጋሪያ ምናምን ግን አልፈለኩም ሶቪየት ህብረት ነው የመረጥኩት የመጀመሪያ ምርጫ ግን ለመጥፋት ነው አይካሄድ በቃ ከዛች በቃ ለመውጣት ብቻ እ ፎ የሚልበት ኑሮ ሁልጊዜ እንደተሰቃየህ ነው ሁልጊዜ አንድ ነገር በመጣ ቁጥር ጸራቤው ተኝነትህ ነው የሚነሳው ምንድን ነው ይህ ምንም እኮ መሆን አችልም በቃ ምንም መሆን አችልም እንኳን ያኔ አሁንም ሰዎች ድሮ እንዲነበር ብሊሉ ይፈልጋሉ እ አሁን እንኳ ያኔ አይደለም አሁን እንኳ ሳዝ ነገር ሁሉ ቀል ኢሞሽናል ሁሉ የሚያደረገኝ እሱ በጣም የሆነ ነገር ሲመጣ እናንተ የሀፓዎች መባል አይቀርም እናንተ ንት አይቀርም ሸሸኸው አልሸሸው ወጣኸው አልወጣኸው ካትከው አልካትከው ያን ዘመን አወገዝከው አላወገዝከው አንዴ ታቤላው ተለጥፎ ባሃል ከዛ ውጭ አደለህም እና ለመውጣት የቋንቋ ትምህርት ቤት ሆኖ አይቻልም ነበር ከራሻ አንደኛ ነበር ለክሪስማስ መውጣት የምትችለው ለክሪስማስ ዝግ ላይ ለኒዊር ዝግ ላይ የዛን ጊዜ ተወጣና ይቀር ነበር በእኔ ጊዜ አይዘጋም አጋጣሚ ይገርማል ተዘጋ ከዛ እንደገና ተማርኩ ሶስተኛ ዓመት ነው ሶስት ዓመት ተኩል ላይ ኦልሞስት ተፈቀደ እንደገና ምክንያቱም መጥፋት የሚፈልጉ ልጆች በልዩ ልዩ መንገድ መጥፋት ጀመሩ ከዛ መቆጣጠር አልቻሉም አልቻሉም የሚከለክሉት የሚመለሰውን ሰው ብቻ ሆነ ስለዚህ ፈቀዱ ስርዓት ወልዴ መንግስቱለማርያም አጎት የሚባሉት ዚምባብዌ ከመሄዳቸው በፊት ራሻ ነበሩ አምባሳደር ነበሩ አምባሳደር እና ተፈቀደ ተባለ ግን ምንም ያው መጨረስ ነበረብን ጨረስኩኝ አዎ ከዛ በኋላ ማለት እንጠፋለ ልክ ከዛ ወደዚህ መጣሁ ማለት ነው ወደ ጀርመን ራሽ ቆኝታ ይመስል ነበር ያኔ ሀገር ሰላ ዓመት ኖር አደል ጽላቴ ውስጥ ጭንቅላቴ ውስጥ ግን ተጽፎ የቀረው የስድስቱ ዓመት የእሱና የሶስቱ ዓመት በሮ ነው ይገርማል አንድ አይነት ኑሮ ነው እገባለው እወጣለው ስራ ይሄዳለው ተመልሽ ይመጣለሁ በቃ እንደዚህ አይነት ኑሮ ነው ወደፊት እናወራበታለን ኢንቲግሬሽኑን እንዴት እንደሆነ የጀርመን እንዴት እንደሆነ የራሻ ታሪክ አለ በጀርመን ላይ የጻፍ ከሆኔ እንዲያውም ይሄ ወደ ሃባው ነገር አደላሁት ያልተሰማ ታሪክ የጨርቆስ የማ የእናቴ ጓደኛ ጻቡኝ እንጂ በጣም የታደሰ ታሪክ ብዙም ያዋራ ነገር ነው በጣም ታደሰንም እናደሰዋለን እና በዚህ ምክንያት ይውል በጣም እንትን አደለም ራሱ ያለው የዚህ ሀገር ትዝታ የለውም ላለው ለብዙ ሰው ስናገር ሰላሳ ዓመቱ ምንሰራ ብትለኝ የማስታውሰው ማስታውሰው ኦኬ ብዙ ያው በትግል ውስጥ በምኑ ተስታትፍ ያለው እዚህ በነበረ ሁኔታ ያለ ነገር ነው ሁላችንም የነበርንበት ነው ግን ይሄን ያህል እንደ እንደራ ስድስት ዓመት አይጣፍጥም ቋንቋውም ራሱ እንደ ራሻ ወድጃ አልተባልኩት ይከልደታ የሸለሙ አለማየው ገላጋይ እንደጻፈው ዶስቶብስኪን መጽሐፍ እየተሸለምክ ማህደር ስብሃት ልደታ ቅዱስ ልደታ ማርያም ሰንበትዝታውከዛ ነ ይዘ ነው የምንመጣው አንደ እሱም ነው ሁለተኛም ራሻ በጣም የተለየ ኑሮ ነበር እሱ ራሱ አንድ ቀን ስለ ራሽ ብርድ መውጣታችን እናውረዋለን እኔ ግማሽ እንዳይቀርብኝ ግማሽ ለሙሉ ሰዓት ለማሳለፍ ነው እኛ የሄድንበት ጊዜ ለአስታውስ 86 ነው 8 ይሆናል አቆጣጠር ነው እንግዲህ ወይ መሰለኝ ብርድ ነበር እንደዛ አይነት ብርድ እስከዛሬ አይቻላ ቅንባ ኃይለኛ የራሻ ላይ ያን አይነት ብርድ ይማጅም ሀይለኛ ምልህ በጣም ሀይለኛ ብርድ ነበር የናው ቴሌቪዥን ፕሮግራም የምዕራብ ተከታታዮች ከቤልጂጋሊ ከጌዲዮን ተስፋይ ጋራ ያደረግነውን ክፍል ሁለት በዚህ መንገዱ ቋጭተናል በክፍል ሶስት ላይ እንግዲህ በጣም ከሰላ0 ዓመት የጀርመን ከሶስት ዓመት የጎመሮ ህይወት በኋላ የስድስት ዓመት የሩሲያ ማን የቀድሞ የሶቪየት ህብረት ህይወቱን እንዲህ በትዝታ ውስጥ የገባበትን ነገር በስፋት ጥሩ ወጋ አዋቂ ነው ያጫውተናል እስከዛ ሰላም ያገናኝን አመሰግናለሁ እኔም ከልብ ነው ከልብ ነው የማመሰግነው በሚቀጥለው ደግሞ በደንብ እንጫወታለን ብዬ